ሰላም እንደምን አላችሁ የተወደዳችሁና የተከበራችሁ ቻናል ተከታታዮች። ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 3 ስትራክቸር ኦፍ ዘ አተም የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን አምስተኛ ክፍል እናያለን። እንግዲህ እዚህ ጋር ኮምፖዚሽን ኦፍ አን አተም ኤንድ አይዞቶፕስ የሚል ቶፒክ ይኖረናል። በዚህ ቶፒክ ዙሪያ እየተማርን እንቆያለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የዶል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። በዚህ ቪዲዮ እንግዲህ ኮምፖዚሽን ኦፍ ዲ አተም ወይም የአንድ አተም ኮምፖዚሽን ወይም ስሪት ምን ይመስላል የሚለውን እና አይዞቶፕ የሚለው ኮንሰፕት ወይም አይዞቶፕ ባይ ሰልፍ ቃሉ ምንድን ነው የሚለውን ነገር እየተማርን እንቆያለን ማለት ነው። አብራችሁ ይቆዩ። ኮምፖዚሽን ኦፍ አን አተም ኤንድ አይዞቶፕ። Atoms have different property based on the arrangement and number of their subatomic particle. የሆነ አተም እንግዲህ የተለያየ ባህሪ ሊኖረው ይችላል። ይህ ባህሪው ከየት የመጣ ነው ወይም ምንን መሰረት ያደረገ ነው ካል አንደኛ አሬንጅመንት አለ፣ ሁለተኛ number of their subatomic particle። subatomic particle ውስጥ ላይ ያሉ ነምበራቸው ወይም ብዛታቸውን መሰረት ባደረገና አሬንጅመንቱ መሰረት ባደረገ አንድ አተም የተለያየ ባህሪ ሊኖረው ይችላል ማለት ነው። Some elements have the same number of proton but a different number of neutron. Some elements have ስለዚህ ጋር እንዳትወዛገቡ atoms of the same element ብላችሁ አስተካክሉት። ወይም atoms of the same element may have the same number of proton but different number of neutron እንጂ some elements ሲል ኤሌመንት ለምሳሌ ሃይድሮጅን አለ፣ ሂሊየም አለ፣ ሊቲየም እያለ ይቀጥላል። ስለዚህ እነዚህ ሶስት ኤሌመንቶች ተመሳሳይ ነምበር ኦፍ ፕሮቶን አላቸው ማለት አይደለም። በፍጹም አተሞች ተመሳሳይ ነምበር ኦፍ ፕሮቶን ሊኖራቸው አይችልም። ግን አንድ አይነት ኤሌመንት ሆኖ ለምሳሌ ሃይድሮጅን የተባለ ኤሌመንት ሆኖ ተመሳሳይ ፕሮቶን ነምበር ኖሮት ግን ዲፈረንት ነምበር ኦፍ ኒውትሮን ሊኖረው ይችላል። እሱን ለመግለጽ ነው እዚህ ጋር የተፈለገው። This resulted in some elements have different mass. አይታችኋል። ነምበር ኦፍ ኒውትሮኑ ከተለያየ ነምበር ኦፍ ማሱም ቼንጅ ያደርጋል ማለት ነው። Which in turn leads to different properties. In this section, we are going to discuss about the electron, the proton, the neutron in relation to the atomic structure, mass, mass and charge. So we will discuss about isotope. Okay? ከዛ በተጨማሪም ስለምን ዲስከስ እናደርጋለን ስለ አይዞቶፕ። ስለዚህ በዚህ ሴክሽን ውስጥ ያሉ ምንዳቸው ሰባቶሚክ ወይም አቶሚክ ስትራክቸር፣ ማስ እና ቻርጅ ምን እንደሆነ እናያለን። አይዞቶፕንም ጨምረን እናያለን ነው የሚለን። መጀመሪያ ላይ የምናገኘው እንግዲህ ኤሌክትሮን፣ ፕሮቶን እና ኒውትሮን ወይም ሰባቶሚክ ፓርቲክልስ የሚባሉ ነገሮችን እናገኛለን ፈርስት ቶፒክ ላይ። የመጀመሪያው ኤሌክትሮን ነው። Electrons are one of the three fundamental particles that make up the atom. አንድን አተም ከሰሩት ከሶስቱ ፋንዳሜንታል ፓርቲክሎች መካከል ይመደባል ማለት ነው ኤሌክትሮን። Electrons are extremely small. ከሁሉም ከሶስቱም አንፃር ስናወዳድረው በጣም ስሞል የሚባለው ነው እንግዲህ ኤሌክትሮን። The mass of an electron is only about 1/2000 the mass of proton or neutron, which is about 0.0005487 AMU or 9 times 10 raised negative 39 kilogram. Look, አሁን የማስ ኦፍ ኤሌክትሮንን ከኒውትሮን እና ከፕሮቶን ማስ ጋር ስናወዳድረው 2000 እጥፍ ያንሳል እንደማለት ነው። 2000 እጥፍ ያንሳል። ያም 0.0054897 ወይም 9 times 10 the power of negative 31 kilogram ያክል ይመዝናል ማለት ነው ኤሌክትሮን። So electrons contribute almost nothing to the total mass of the atom. እንግዲህ አተም ውስጥ ካለው ማስ የኤሌክትሮን ኮንትሪቢዩሽን ወይም አስተዋጽኦ ምንም ነው፣ በጣም ዝቅተኛ ስለሆነ ኦልሞስት ዜሮ እንደማለት ነው። The electric charge of an electron is -1, which is equals to but opposite to the charge of a proton. ቻርጁ ደግሞ የኤሌክትሮንን ቻርጅ ስናየው -1 ነው፣ ከፕሮቶን ጋር እኩል ነው። ግን ፕሮቶን +1 ያለው ማለት ነው። So all atoms have identical number
of electron and proton, so the positive and negative charge cancel out, making atoms electrically neutral. እዩ all atoms have identical number of electrons and proton. ሁሉም አተሞች ምንድነው ያላቸው? ተመሳሳይ የሆነ number of electron as well as number of proton አላቸው። ኤሌክትሮኑ ኔጌቲቭ ቻርጅ and ፕሮቶኑ ፖዚቲቭ ቻርጅ ስላለው እርስ በርሱ ይጣፋና የአተም ኤሌክትሪካሊ ኒውትራል ይሆናል ይለናል። ኦኬ ይህን ስዕል ተመልከቱት። the black ball like structure እና እዚህ ጋር ደግሞ ቲኒ የሆነች ፓርቲክል አለች። ይቺ ፐኒ ትባላለች። የኛው ደግሞ ቦሊንግ ቦል ይባላል። አሁን ይሄ ሁለቱ ስዕል የቀረበው ለምንድን ነው? ፐኒ የምትባለዋ የኤሌክትሮን ሞዴል ነች ወይም ምሳሌ ነች። እንዲሁም ይሄ ደግሞ የፕሮቶን። ስለዚህ ፕሮቶን ከኤሌክትሮን ጋራ በሳይዝ ሲታይ ልክ የዚህን ያክል ልዩነት አለው ማለት ነው። ኦኬ ስለዚህ ይቺ ማለት የዚህን 2000 እጥፍ ካንሳለች ወይም ይሄኛው 2000 እጥፍ ይበልጣታል እንደማለት። so comparison of an electron that is the penny with a proton bowling ball ይላል። ኦኬ ሁለተኛ the protons. The proton is one of the three subatomic particles that make up the atom. ልክ እንደ ኤሌክትሮን ፕሮቶንም ከሶስቱ ሰባቶሚክ ፓርቲክሎች ያ ማለት አተምን ከሰሩት ሶስቱ ሰባቶሚክ ፓርቲክሎች መካከል ይመደባል። Protons are found in a nucleus of an atom. ፕሮቶን እንግዲህ ኒውክለስ ውስጥ ነው የሚገኘው። ኒውክለስ ውስጥ ፕሮቶን ኤንድ ኒውትሮን በአንድ ላይ ይገኛሉ። ከዛ ውጭ ነው ኤሌክትሮን ውጭ ላይ ሪቮልቭ የሚያደርገው ማለት ነው። anyhow ፕሮቶን እንግዲህ ሴንትራል አተም ውስጥ ይገኛል። ፕሮቶን is a tiny compact region at the centers of the atom. ሴንተሩ ላይ ወይም ኒውክለሱ ላይ ቲኒ ሆኖ ኮምፓክት የሆነ ወይም ጥቅጥቅ ያለ ክፍል ውስጥ ይገኛል። ፕሮቶን have a positive electrical charge of 1 and a mass of 1.0073 atomic mass unit or AMU, which is about 1.67 times 10 raised to negative 27 kilogram. Together with neutron, they make up virtually all of the mass of an atom. እንግዲህ ባጭሩ የአተሙ ማስ ኮምፖዝ የተደረገው በፕሮቶን እና በኒውትሮን ድምር ውጤት ነው ማለት ነው። ስለዚህ የፕሮቶን ነምበሩ ሲደመር የኒውትሮን ድምሩ ማስ ድምሩ የማንን ይሰጠናል? አጠቃላይ የአተሙን ማስ ድምር ይሰጠናል እንጂ የኤሌክትሮን ምንም አይነት ኮንትሪቢዩሽን የለውም። ኦልሞስት ዜሮ ነው ማለት ነው። ኔክስት the neutron. Atoms of all elements apart from most atoms of hydrogen have a neutron in their nucleus. አይታችኋል? Atoms of all elements apart from most atoms of hydrogen have a neutron in their nucleus. Unlike the proton and electron, each are electrically charged. Neutron have no charge. ከሃይድሮጅን ኤሌመንት በስተቀር ሁሉም አተሞች ኒውትሮን የሚባል ነገር አላቸው። የት? ኒውክለሳቸው ላይ። but hydrogen has no any nucleus at the center of the atom. ኒውትሮን ልክ እንደ ፕሮቶን እና እንደ ኤሌክትሮን ቻርጅ የሚባል ነገር የለውም። አሁን ኤሌክትሮን ኔጌቲቭ and ፕሮቶን ፖዚቲቭ ቻርጅ ነው ብለናል። but neutron ግን is electrically neutral. That means has no any charge. That is why the neutron is are labeled n0. እዚህ ጋር እንግዲህ ታች ቴብል አለ n0 ተብሎ ተቀምጧል። n0 የተባለበት ምክንያት ቻርጅለስ ነው ለማለት ነው። the zero stands for zero charge. እዚህ ጋር ዜሮ የምታመላክተው ዜሮ ቻርጅ ማለት ነው። the mass of neutron, which is 1.0087 AMU, is a little greater than the mass of proton, which is 1 atomic mass unit. አሁን ይህንን ዩት 1.0087 እና እዚህ ጋር ደግሞ 1.0073 almost the same ነው፣ ግን የተወሰነ ፕሮቶን በለጥ ይላል ማለት ነው። ኦኬ an atomic mass unit is equals to about 1.67 times 10 raised negative 27 kg.
ያ ማለት እዚህ ጋር እንግዲህ 0.0087 ማለት ይሄ ውጤት እንደማለት ነው። ኦልሞስት ከማን ጋር እኩል ነው? ከዚህኛው ከማን ጋር? ከፕሮቶን ጋር ማለት ነው። ስለዚህ ማስ ኦፍ ፕሮቶን ኤንድ ማስ ኦፍ ኒውትሮን ኢዝ አፕሮክሲሜትሊ ዘ ሴም። A neutron also has about the same diameter as the proton, or which is 1.7 times 10⁻15 meters. ኦኬ በዳያሜትር ምንድን ናቸው? ኦልሞስት the same ናቸው፣ ተመሳሳይ ናቸው። ግን ኤሌክትሮንን ቅድም አይታችኋት ከሆነ በጣም ትንሽዬ ነች ኤሌክትሮን። ፕሮቶን እና ኒውትሮን ግን በዳያሜትርም ተመሳሳይ ናቸው፣ በማስም ተመሳሳይ ናቸው። የሚለያዩት ኒውትሮን has no any charge whereas proton has a positively charged particle። ስለዚህ እዚህ ጋር ስትራክቸሩን ስንመለከት ይሄ እዚህ የምትመለከቱት አተም ነው። አተሙ ውጨኛው ክፍል ላይ ከውጭ በኩል ኤሌክትሮኖች አሉ። እነዚህ ኤሌክትሮን ነው ማይነስ የሚለው ቻርጁ ኔጌቲቭ እንደሆነ የሚያመላክት ነው። ዴን እዚህ ጋር ደግሞ መሃል ላይ ኒኩለሱ አለ። ኒኩለሱ ፖዚቲቭሊ ቻርጅድ ነው። ለምንድን ነው ፖዚቲቭሊ ቻርጅድ ያልነው? ኒኩለሱ ፕሮቶንን ስለሚይዝ እና ፖዚቲቭ ቻርጅ ስለሆነ ፕሮቶን ማለት ነው። ሶ ኒኩለስ እንደምታዩት እንግዲህ ጥቁሩን የምታዩት ፕሮቶን ይላል። እዚህ ጋር ደግሞ ነጩ ፓርት ኒውትሮን ነው ማለት ነው። ኦኬ ሶ ሰብ አቶሚክ ፓርቲክሎች እንግዲህ እነዚህ በአንድ ላይ ተዋቅረው አንድ አተምን ኮምፖዝ ማድረግ ይችላሉ ማለት ነው። ፊዚካል ፕሮፐርቲ ኦፍ ሰብ አቶሚክ ፓርቲክል የሚለውን ስናይ ፓርቲክሉ this is a proton, ኒውትሮን፣ ኤሌክትሮን ዴን ሲምቦላቸው ፒ ፕላስ ፕላስ የሚያመለክተው ፖዚቲቭ ቻርጅ መሆኑ ነው። ኤን ዜሮ የሚለው ደግሞ ቻርጅለስ መሆኑን ነው። ኢ ማይነስ የሚለው ደግሞ ኤሌክትሮን ኔጌቲቭ ቻርጅ መኖሩን ነው። ቻርጅ በኩለምብ ሲለካ ቻርጃቸው ፖዚቲቭ 1.59 ታይምስ 10 ሬዝድ ኔጌቲቭ 19። እዚህ ጋር ምንም ቻርጅ የለውም። እዚህ ጋር ደግሞ ኔጌቲቭ ሆኖ 1.59 ታይምስ 10 ሬዝድ ማይነስ 19 ይሆናል ክላምፕ ማለት ነው። ኤንድ ማሳቸውን ስናይ የፕሮቶን 1.673 ታይምስ 10 ሬዝድ ማይነስ 27 ኬጂ፣ የኒውትሮን 1.675 ታይምስ 10 ሬዝድ ማይነስ 27 ኬጂ ኤንድ የኤሌክትሮን ደግሞ 9 ታይምስ 10 ሬዝድ ኔጌቲቭ 31 ኬጂ ይሆናል። ሪላቲቭ ቻርጃቸውን ስናይ እዚህ ጋር ቻርጅ እና ሪላቲቭ ቻርጅ ይለያያል። ባይዘው ሪላቲቭ ቻርጃቸውን ስናይ ፖዚቲቭ 1 ነው፣ እዚህ ጋር 0 ነው ኒውትሮን፣ እዚህ ጋር ኔጌቲቭ 1። ኦኬ ሪላቲቭ ስንል አንጻራዊ አንዱ ከአንዱ ጋር ስናነጻጽረው ማለት ነው። ግን አክቹዋሉ ከሆነ እዚህ ጋር የተቀመጠው ነው። ማስ ኤኤምዩ አቶሚክ ማስ ዩኒት 1.0073 የማን የፕሮቶን፣ የኒውትሮን ደግሞ 1.0087 እንዲሁም የኤሌክትሮን 5.4858 ታይምስ 10 ሬዝድ ማይነስ 4 ወይም 0.00054858 እንደማለት ነው። ሎኬሽኑ ፕሮቶን እና ኒውትሮን ኢንሳይድ ደ ኒኩለስ ነው። ኤሌክትሮን ደግሞ አውትሳይድ ደ ኒኩለስ ይገኛል ማለት ነው። ሌላው አቶሚክ ነምበር ኤንድ ማስ ነምበር። ዋት ዳዝ ኢት ሚን? አቶሚክ ነምበር ኤንድ ማስ ነምበር ምንድን ነው? It's important to able to differentiate atoms of one element from atoms of the other element። አንደኛውን ኤሌመንት ከሌላኛው ኤሌመንት መለየት እጅግ በጣም አስፈላጊ ነው። እዚህ ጋር ኤሌመንትስ are a pure substance that make up all other matters, so each one gives a different name። አተም ምንድን ነው? ፒውር ሰብስታንስ ነው። ፒውር ሰብስታንስ። From your grade 7 science lesson, you know that the name of elements are represented by a unique one or two letters. Symbols such as H for hydrogen, C for carbon, or He for helium. እንግዲህ እንዴት ስያሜ እንደሚሰጥ ወይም nomenclature of the atom ወይም the element ምን እንደሚመስል lower grade level ላይ ያ ማለት grade 7 ላይ ተምራችኋል። However, it would be more authoritative if these names could be used to identify the numbers of proton and neutron in the atom. That is where atom number and
ማስ ነምበር አር ዩስፉል። ስለዚህ እዚህ ጋር የዝርዝር ሀሳብ የመጣው ለምንድን ነው አቶሚክ ነምበር እና ማስ ነምበር የሚለውን ነገር አይደንቲፋይ እንድናደርግ ወይም እንድንለይ ነው ማለት ነው። ሳይንቲስትስ አር ኦልዌይስ ኢንተረስትድ ኢን አቶሚክ ነምበር ኤንድ ሃው ኢት ዲፈር ቢትዊን different elements, since an atom of one element can be distinguished from an atom of the other element by the number of protons in its nucleus. እንግዲህ ሳይንቲስቶች አቶሚክ ነምበርን እና how it differ from different element አንድ ኤሌመንት ከሌላ ኤሌመንት እንዴት እንደሚለይ አስቀምጠዋል። ያ ማለት አንድ ኤሌመንት ከሌላ ኤሌመንት የምንለይበት ዋነኛው ነጥብ ምንድን ነው? በነምበር ኦፍ ፕሮቶን ነው። እያንዳንዱ አተም የተለያየ ነምበር ኦፍ ፕሮቶን ነው ያለው። ኦኬ ሁለት የተለያዩ ኤሌመንቶች ተመሳሳይ ነምበር ኦፍ ፕሮቶን ሊኖራቸው አይችልም። ግን አንድ አይነት ኤሌመንቶች አንድ አይነት ፕሮቶን ነምበር ኖሯቸው የተለያየ ነምበር ኦፍ ኒውትሮን ሊኖራቸው ይችላል። እሱ ምን እንደሆነ ወደታችን እናያለን። the number of proton in an atom is called atomic number or it can be represented by capital Z. ስለዚህ the number of proton in an atom ምን ይባላል? atomic number። ቶፒካችን እዚህ ጋር እንደሚለው atomic number and mass number። ስለዚህ atomic number ምንድነው ከተባላችሁ number of proton of an atom እንላለን ማለት ነው። ኦኬ this number is very important because it's unique for atoms of a given element. ዩኒክ ነው ሲል ለአንድ ኤሌመንት አንድ ነምበር ኦፍ ፕሮቶን ለሌላው አንድ ነምበር ኦፍ ፕሮቶን ያለ ያ ማለት ሁሉም የተለያየ ነምበር ኦፍ ፕሮቶን ስላላቸው። all atoms of an element have identical number of proton and every element have a diverse number of proton in its atom. if an atom has only one proton we know that it's hydrogen atom. አንድ አተም እንግዲህ ነምበር ኦፍ ፕሮቶኑ አንድ ከሆነ የአተም ማን ይባላል? ሃይድሮጅን ይባላል። An atom with two protons is always helium atom. And an atom has a number of proton, 3 number of proton that's known as lithium. እያለ ይቀጥላል። ስለዚህ ሃይድሮጅን፣ ሊቲየም፣ ሂሊየም፣ ሊቲየም፣ ቦሮን እያለ ይቀጥላል ማለት ነው። If scientists count for proton in an atom, they know it is a beryllium. አይታችኋል? 4 ነምበር ኦፍ ፕሮቶን አሉ ካሉ ስለ ቤሪሊየም እያወሩ ነው ማለት ነው። an atom with 3 proton ሊቲየም ነው። an atom with 5 ከሆነ ደግሞ ቦሮን ነው። an atom with 6 proton ካርበን and so on እያለ ይቀጥላል። ስለዚህ ለምሳሌ እንዴት ብላችሁ ልዩት ትችላላችሁ? የሆነ እኛ ተማሪ እያለን የምንይዝበት አያያዝ ነበረ። ሃይድሮጅን፣ ሊቲየም፣ ሂሊየም፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን እያለ ይቀጥላል። ስለዚህ እንዴት አድርጋችሁ ትይዙታላችሁ መሰላችሁ? ሄሎ፣ ሃሊ፣ ሊስትሮ በሙሉ ብሉ፣ ከለር ነክሮ ኦሊዮ ፈጥሮ ነበር እና ዓለም መንግስት ሲፈርስ ፖለቲካ ሲናወጥ ክሎሪን አርግበት ጌሻ ካርታ ስጫወት ተይዤ እነው ፈጣሪ ኮነንከኝ ዛሬ ዜድኤን ነው ዚንክ ነው። ስለዚህ እስከ ዚንክ እስከ 30ኛው ኤሌመንት ድረስ ወይም አትሊስት 30 ኤሌመንቶችን በዚህ ወይ መያዝ ትችላላችሁ ማለት ነው። በእንደዚህ አይነት መንገድ ነበር ምን ይዛቸው። ከዛ በተጨማሪ ፔሪዮዲክ ቴብል ላይ ያሉ ኤሌመንቶችን ለምሳሌ አልካሊ ሜታሎች የሚባሉ አሉ፣ አልካሊ እርዝ ሜታሎች የሚባሉ አሉ። ወደዛ ተሻገሩ ደግሞ ቦሮን ፋሚሊ፣ ኦክሲጅን ፋሚሊ የሚባሉ አሉ፣ ሃሎጂን፣ ካሎጂን የሚባሉ ነገሮች አሉ። እነሱም በእንደዚህ አይነት ፎርሙላ እንይዛቸው ነበር። ኦኬ አሁን ይችን ሄሎ፣ ሃሊ፣ ሊስትሮ በሙሉ ብሉ፣ ከለር፣ ሃይድሮጂን፣ ሂሊየም፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን። ስለዚህ ነምበር ኦፍ ፕሮቶናቸው 1 2 3 4 5 6 and ነምበር ኦፍ ኒውትሮን ደግሞ 0 ነው ያለ ሃይድሮጂን። ከዛ 2 4 5 6 6 አይታችኋል። እዚህ ጋር ተመሳሳይ ነምበር ኦፍ ምን ሊኖር ይችላል? ነምበር ኦፍ ኒውትሮን እና ነምበር ኦፍ ኤሌክትሮን እንደምታዩት ለምሳሌ እዩት። ካርበን ስንት አለው? 6 6 አለው። የቦሮንና የካርበን ኒውትሮናቸው ተመሳሳይ ሊሆን ይችላል፣ በት ፕሮቶናቸው ተመሳሳይ ሊሆን አይችልም ከየትኛውም ኤሌመንት ጋር።
ኤሌክትሮን እና ፕሮቶን ደግሞ እኩል ነው። መቼ? if the atom is neutral ኒውትራል ከሆነ አተሙ። ኒውትራል ስንል ምንም አይነት ኤሌክትሪካል ቻርጅ የሌለው ሲሆን ወይም በኤሌክትሪክ ሪያክሽን ወይም ባጭሩ በኬሚካል ሪያክሽን ፓርቲሲፔት ሳያደርግ ሲቀር ማለት ነው ኒውትራል የምንለው። ዴን አቶሚክ ነምበር እንግዲህ ዜድ ነው። ከማን ጋር እኩል ነው? ከፕሮቶን ጋር እኩል ነው። ማስ ነምበር እዚህ ጋር ማስ ነምበርን ዲፋይን አላደረግነውም። በት ማስ ነምበር ማለት it is the sum of number of proton and neutron ነው የሁለቱ ድምር። 1 ሲደመር 0 1 ነው። 2 ሲደመር 2 4 ነው። 3 ሲደመር 4 7 ነው። 4 ሲደመር 5 9 ነው። 5 ሲደመር 6 11 6 ሲደመር 6 12 ስለዚህ ማስ ነምበር ማለት it's a sum of number of proton and neutron ነው ማለት ነው። ኦኬ of course since neutral atoms have the same number of electrons እዩት ኒውትራል አተም ነው የሚለው። ኒውትራል አተም ማለት ኬሚካል ሪያክሽን ያላካሄደ ማለት ነው። to that of the proton an element's atomic number also tell you how many electrons are in neutral atoms of that element እንግዲህ ኤሌክትሮን ነምበር ኢንዲኬት የሚያደርገው የሆነ ኒውትራል የሆነ አተም ምን ያክል ኤሌክትሮኖች ውስጡ ላይ እንዳሉ ነው። atoms are neutral in electrical charge because they have the same number of negative electron as positive proton እንግዲህ ፖዚቲቭ ፕሮቶን እና ኔጌቲቭ ኤሌክትሮን ይጠፋፋሉ። በዛ ምክንያት ኒውትራል ነው እንላለን። for example hydrogen has atomic number of 1 this means that an atom of hydrogen has 1 proton and if it is neutral has 1 electron as well ሃይድሮጅን የተባለ ኤሌመንት የመጀመሪያው ኤሌመንት ማለት ነው አንድ ፕሮቶን እና አንድ ኤሌክትሮን አለው። ፕሮቶኑ ፖዚቲቭ ቻርጅድ ነው፣ ኤሌክትሮኑ ደግሞ ኔጌቲቭ ቻርጅድ ነው። እርስ በራሱ ይጣፋና ኒውትራል ነው እንላለን። ካርቦን on the other hand has an atomic number of 6 which means that an atom of carbon has 6 proton and if it is neutral has 6 electron as well so ከዚህ የምትረዱት ነገር ምንድነው? if the atom is neutral it has the same number of proton and electron እንላለን ማለት ነው። okay we have already discussed about mass number እንግዲህ the sum of number of proton and neutron ነው ብያቸዋለሁ። ግን እስኪ እንየው። mass number represented by capital A of an atom is the total number of proton and neutron in its nucleus ኒውክለስ ውስጥ ያለው ቶታል ድምር ነው የፕሮቶን እና የኒውትሮን ድምር ውጤት ነው። it's also known as the total number of nucleus in an atoms of nucleus in the atoms of the nucleus ይላል። ባጭሩ የፕሮቶን እና የኒውትሮን ድምር ነው በቃ ማስ ነምበር ምንም ሌላ እንትን የለውም። don't confuse atomic mass with mass number because it's the average weight of an element ሁለቱ ነገሮች ልዩነት አላቸው። አቶሚክ ማስ እና ማስ ነምበር እያወራን ያለነው ስለ ማስ ነምበር ነው። ማስ ነምበር ነምበር ኦፍ ፕሮቶን ፕላስ ነምበር ኦፍ ኒውትሮን ነው። አቶሚክ ማስ ደግሞ the average weight of an element ነው። የኤሌመንቱ average weight counting the number of proton and neutron tells the scientist about the total mass of an atom እንግዲህ ካውንት በማድረግ ነምበር ኦፍ ፕሮቶን እና ኒውትሮን ደምሮ ማስቀመጥ that is mass of the atom እንላለን። so mass number which can be represented by capital A which is equal to number of proton plus number of neutron ማለት ነው። an atom's mass number is very easy to calculate provided that you know the number of proton and neutron in an atom እንግዲህ የአተሙን number of neutron እና ፕሮቶን ማወቅ ከቻላችሁ በቀላሉ የአተሙን ማስ ነምበር ማግኘት ይቻላል። ቢኮዝ መደመር ነው ሌላ ምንም ነገር የለውም ማለት ነው። ለምሳሌ what is the mass number of an atom of helium that contain 2 neutron 2 neutron ያለው የሂሊየም አተም ማስ ነምበሩ ስንት ነው? ስለዚህ ኒውትሮን ብቻ 2 ተደርጎ ተሰጥቶናል። ሌላ የሚደመር ፓርቲ ያስፈልገናል። እሱ ማን ነው? ፕሮቶን። ሂሊየም ማለት ሁለተኛው አተም ነው። ከማን ቀጥሎ? ከሃይድሮጅን ቀጥሎ። ስለዚህ ሁለተኛው ነው ማለት 2 ነምበር ኦፍ ፕሮቶን አለው ማለት ነው። 2 ሲደመር 2 4 ይሆናል። ነምበር ኦፍ ፕሮቶን 2 ነው። ነምበር ኦፍ ኒውትሮን 2 ነው። ማስ ነምበር ማለት 2 ሲደመር 2 ያ ማለት ነምበር ኦፍ ፕሮቶን ፕላስ
number of neutron that is 4 ይመጣል ማለት ነው። Again another example, how many proton, electron and neutron are in the atom K with a mass number of 40? K ማን ነው? ፖታሲየም ነው። ስለዚህ የፖታሲየም ኤሌመንት ምን ያክል ፕሮቶን፣ ምን ያክል ኤሌክትሮን and ምን ያክል ኒውትሮን ይዟል? ፖታሲየም ፕሮቶን ነምበሩ 19 ነው ይታወቃል። ስለዚህ ማስ ነምበሩ 40 ከ40 ሲቀነስ 19 ብለን እንሰራለን። ከ40 ሲቀነስ 19 የምናደርገው ምኑን ለማወቅ ነው? ነምበር ኦፍ ፕሮቶኑን ለማወቅ ነው። ምክንያቱም ይሄ ማለት የኤ ዋጋ ነው። ኤ ማለት ምንድነው ብለናል? ኤ ማለት which is equals to p plus አይደለ? p plus n ነው ብለናል። ሶ ፒ ስንት ነው? 19 ይታወቃል። ከ19 ላይ ከ40 ላይ 19 ሲቀነስ 21 ይመጣል። ስለዚህ ነምበር ኦፍ ኒውትሮን ስንት ነው ማለት ነው? 21 ነው። 21 ነው። እዚህ ጋር እንግዲህ ነምበር ኦፍ ፕሮቶን ከኤሌክትሮን ጋር እኩል ነው፣ አተሙም ከሆነ ኒውትራል ከሆነ። ስለዚህ ነምበር ኦፍ ኤሌክትሮን ስንት ይሆናል ማለት ነው? 19። ኒውትሮኑ ስንት መጣ? 21። ስለዚህ ሁሉንም መለስን ማለት ነው። አሁንም ሌላ ምሳሌዎች ይቀጥላሉ። What is the atomic number of electron and neutron in an atom of zinc having a mass number of 65 and 30 proton? ዚንክ እንግዲህ 30ኛው ነው። ስለዚህ ነምበር ኦፍ ፕሮቶኑ 30 ነው፣ ማስ ነምበሩ 65 ነው። 30 ፕሮቶን አለው ማለት 30 ኤሌክትሮን አለው ማለት ነው። 30 ፕሮቶን አለው ማለት 30 አቶሚክ ነምበር አለው ማለት ነው። ቢኮዝ አቶሚክ ነምበር ማለት ነምበር ኦፍ ፕሮቶን ስለሆነ፣ ኤሌክትሮን ነምበር ማለት ደግሞ ከፕሮቶን ጋር እኩል ነው፣ ፎር ኒውትራል አተም ማለት ነው። ከዛ ኒውትሮን ደግሞ ማለት ከ65 ሲቀነስ 30 ዛት 35 ይሆናል። ይሁት እዚህ ጋር 35። ሌላኛው ፖይንታችን ሪፕሬዘንቲንግ ኦፍ ማስ ነምበር ኤንድ አቶሚክ ነምበር ኢን ኒኩሊየር ሲምቦል ኦፍ አን ኤሌመንት ይላል። ይህን ነገር ባይዘው 7ኛ እና 8ኛ ክፍል አይ ቲንክ 8ኛ ክፍል ይመስለኛል አዲሱ ትምህርት ካሪክለም ላይ ያለ እንዴት አድርገን አቶሚክ ነምበር እና አቶሚክ ማስ ነምበር እንዴት አድርገን ሪፕሬዘንት እንደምናደርግ ማለት ነው። There is a common way in which scientists commonly express the mass number and atomic numbers of the atom. To write the nuclear symbol, the mass number is placed at the upper left superscript of the chemical symbol and atomic number is placed at the lower left subscript of the symbol ይላል። ያ ማለት እዚህ ጋር x ነው። x ማለት the chemical symbol of the element ነው። x ተብሎ ተወከለ። then a ማለት ማስ ነምበር ነው። ዛት ሚንስ ማስ ነምበር ማለት z ፕላስ n ነው ወይም p ፕላስ n ነው። አቶሚክ ነምበር ፕላስ ኒውትሮን ነምበር ወይም ነምበር ኦፍ ኒውትሮን ወይም ፕሮቶን ፕላስ ኒውትሮን ማለት ነው አቶሚክ ነምበር። z ማለት ደግሞ አቶሚክ ነምበር ነው። ዳት ኢዝ ከነምበር ኦፍ ፕሮቶን ጋር እኩል ነው። እንደዚህ ተደርጎ ሪፕሬዘንት ይደረጋል። ለምሳሌ the complete nuclear symbol for hydrogen mass number is 1, helium mass number is 4, lithium mass number is 7, beryllium mass number is 9, boron mass number is 11 and carbon mass number is 12 is given below ይላል። ለምሳሌ ሃይድሮጅን 1 የስረኛው 1 የምታመለክተው ዜድ ነች። ያ ማለት አቶሚክ ነምበር፣ ከላይ ያለችው 1 ደግሞ ኤ ነች ማስ ነምበር። ሂሊየም ላይ ደግሞ ከስር 2 ማለት ዜድ ነች ወይም አቶሚክ ነምበር፣ ከላይ ደግሞ ማስ ነምበር። የሊቲየም እታች ያለችው 3 ቁጥር ዛት ኢዝ አቶሚክ ነምበር፣ ከላይ 7 ደግሞ ማስ ነምበር። የቤሪሊየም ከስር 4 አቶሚክ ነምበር ዜድ ነው፣ 9 ደግሞ ኤ ወይም ማስ ነምበር። ሌሎችም ይቀጥላሉ፣ ቦሮን ካርበን እያለ ይቀጥላል ማለት ነው። ኢን ዘ ካርበን ኒኩለስ ሪፕሬዘንት above the atomic number 6 indicates እዩት that the nucleus contains 6 proton። እዚህ ጋር የሚያመለክተው 6 ፕሮቶን እንደያዘ ነው። and therefore it must contain 6 neutron to have a mass number of 12። ማስ ነምበር ኦፍ 12 እንዲኖረው የግድ ካርበን ምን ያክል ነምበር ኦፍ ኒውትሮን መያዝ መቻል አለበት? 6 ያክል። ቤሪሊየም በተመሳሳይ
ቤሪሊየም ኒውት 4 ፕሮቶን አለው። ያ ማለት 4 አቶሚክ ነምበር አለው ማለት ነው። ሶ 9 ማስ ነምበር እንዲኖረው 5 ምን ይገባዋል ማለት ነው? ነምበር ኦፍ ኒውትሮን ይኖረዋል ማለት ነው። ኦኬ ስለዚህ በዛ መንገድ ትረዳላችሁ ማለት ነው። አሁን ወደ መጨረሻው ኮንሰፕት እያለፍን ነው። አቶሚክ ማስ ኤንድ አይዞቶፕ የሚል ነገር ይቀረናል። አቶሚክ ማስ ኤንድ አይዞቶፕ። አሁን እስካሁን ማስ ነምበር እናያየን። ማስ ነምበር፣ አቶሚክ ነምበር፣ ነምበር ኦፍ ፕሮቶን፣ ነምበር ኦፍ ኤሌክትሮን የሚሉ ነገሮችን እና ነምበር ኦፍ ኒውትሮን፣ ኤሌክትሮን፣ ኒውትሮን፣ ፕሮቶን እና ዜድ ወይም ኤ እያልን የወከልነው ነው እስካሁን ያየን። አሁን ደግሞ አቶሚክ ማስ እና አይዞቶፕ ምንድን ነው? አቶሚክ ማስ ከማስ ነምበር ጋር ይለያል። ኦል አተምስ ኦፍ ዘ ሴም ኤሌመንት እዩት። አተምስ ኦፍ ዘ ሴም ኤሌመንት ማለት ሃይድሮጅን ከሆነ ሃይድሮጅን ብቻ፣ ሂሊየም ከሆነ ሂሊየም ብቻ፣ ኦኬ ካርበን ከሆነ ካርበን ብቻ። አተምስ ኦፍ ዘ ሴም ኤሌመንት ያል ሃቭ ዘ ሴም ነምበር ኦፍ ፕሮቶን በት some way may have different number of neutron። አንዳንድ አተሞች ተመሳሳይ ነምበር ኦፍ ፕሮቶን ኖሯቸው ግን የተለያየ ነምበር ኦፍ ኒውትሮን ሊኖራቸው ይችላል። for example all carbon atoms have 6 proton and most have 6 neutron as well። አብዛኛው ኮመንሊ የምናውቀው ካርበን አተም እንግዲህ 6 ፕሮቶን እና 6 ነምበር ኦፍ ኒውትሮን አለው። But some carbon atom have 7 or 8 neutrons instead of usual 6። ከ6 ውጭ በሆነ way አንዳንድ የካርበን አተሞች 7 ነምበር ኦፍ ኒውትሮን ወይም 8 ነምበር ኦፍ ኒውትሮን ያላቸው አሉ ማለት ነው። Atoms of the same element that differ in their number of neutron is called isotope። ስለዚህ አይዞቶፕ እንዴት አድርገን ዲፋይን እናደርገዋለን? Atoms of the same element having the same number of proton but different number of neutron which is known as isotope። Many isotopes occur naturally. Usually one or two isotopes of an element are the most stable and common። ብዙ ጊዜ እንግዲህ አንድ ወይም ሁለት አይዞቶፕ ያላቸው ኤሌመንቶች አሉ፣ እነሱ ስቴብል ናቸው። Different isotopes of an element generally have the same physical and chemical property because they have the same number of proton and electron። እንግዲህ ብዙ ጊዜ የተለያየ አይዞቶፕ ያላቸው ኤሌመንቶች ተመሳሳይ የሆነ ፊዚካዊ እና ኬሚካዊ ባህሪ ያላቸው። ምክንያቱም ምንድነው ስንል ተመሳሳይ የሆነ ነምበር ኦፍ ፕሮቶን እና ኤሌክትሮን ስላላቸው ማለት ነው። ኦኬ ስለዚህ አይዞቶፕን በዚህ መንገድ ትረዳላችሁ። ለምሳሌ ስለ ካርበን ስናወራ ካርበን 14 የሚባል ኤሌመንት አለ። ካርበን 14 ማለት 14 እንዴት ሊመጣ ቻለ? ማስ ነምበሩ 14 እንዴት ሊመጣ ቻለ ካል ነምበር ኦፍ ፕሮቶኑ 6 ነው ኤንድ ነምበር ኦፍ ኒውትሮኑ 8 ይሆነ ማለት ነው። ካርበን 14 ብዙ ጊዜ ፎሲል ፊውል ስለ ፎሲል ስናጠና ወይም ስለ አርኪኦሎጂ በምናጠናበት ጊዜ ወይም ስለ ቅሪተ አካል ስናጠና የሆነን ፎሲል ኤጅ ወይም እድሜ ፕሪዲክት ያደርጋል። ስለዚህ ካርበን 14ን ኤጅ ፕሪዲክሽን ላይ ወይም የዛን አጽም እድሜ ሞስት ኦፍ ዘ ታይም ለምሳሌ እንደዚህ ቅሪተ አካል ምንላቸው እንደ ሉሲ የመሳሰሉ ለምሳሌ እንደ ሰላም ነሽ የሚባሉ አሉ፣ ሉሲ የሚባሉ አሉ፣ አውስትራሎፒቲከስ ምናምን የሚባሉ አሉ። ስለ ኢቮሉሽን ስትማሩ ካስታውሳችሁ ወይም ስለ ዝግመታዊ ለውጥ ማለት ነው። ስለዚህ እሱን የአጥንቱን እድሜ ፕሪዲክት ለማድረግ ካርበን 14 የተባለውን ኤሌመንት እንጠቀማለን። 14 የሆነበት ደግሞ ቢካዝ ኦፍ አይዞቶፕ ነው ማለት ነው። Now let us see an example. Hydrogen isotopes. Hydrogen is an example of an element that has isotope. ሃይድሮጅን እንግዲህ አይዞቶፕ ካላቸው ኤሌመንቶች መደብ ውስጥ ይመደባል። 3 isotopes of hydrogen has modeled in the following figure። እዚህ ጋር እንግዲህ 3 አይዞቶፖች ያሉት ሃይድሮጅን ተቀምጧል። Most hydrogen atoms have just one proton, one electron and lack of neutron። እንግዲህ በዋናነት የምናውቀው ሃይድሮጅን ዋን ፕሮቶን አለው፣ ዋን ኤሌክትሮን አለው፣ እንዲሁም ኖ ኒውትሮን ወይም ላክ ኦፍ ኒውትሮን የሚባል ነገር የለውም። These atoms are usually called
hydrogen ይባላል። Some hydrogen atoms have one neutron as well. This atom is isotope named deuterium. Okay, deuterium. Other hydrogen atom has two neutrons. These atoms are the isotope named tritium. They also have a heavy hydrogen ይላል። በአጭሩ እንግዲህ የመጀመሪያው ሃይድሮጅን ብለን ነው የምንጠራው። አንድ ፕሮቶን ነምበር፣ አንድ ኤሌክትሮን ነምበር እንዲሁም ምንም አይነት ኒውትሮን የሌለው ሃይድሮጅን። አንድ ኒውትሮን ያለውን ደግሞ ዲትሪየም ብለን እንጠራዋለን። ሁለት ነምበር ኦፍ ኒውትሮን ያለውን ደግሞ ትሪቲየም ብለን እንጠራዋለን። ስለዚህ ሃይድሮጅን፣ ዲትሪየም እና ትሪቲየም ላይ ሃይድሮጅን ብለን የጠራ ነው ግን ሌላ ስም አለው፣ ኮመን የሆነ ስም። ምናልባት ወደ ታች ካለ እናየዋለን። ፕሮፒየም የሚባል ስም፣ ፕሮፒየም፣ ዲትሪየም እና ትሪቲየም ተብሎ የሚጠሩ ሶስቱ አይዞቶፖች። ስለዚህ ነው እዚህ ጋር አለ እንደው ፕሮቲየም፣ ፕሮፒየም ነው ያልኳችሁ። ፕሮቲየም ሃይድሮጅን 1 ዲትሪየም ሃይድሮጅን 1 2 and ትሪቲየም ሃይድሮጅን 1 3። እንደምታዩት ውስጥ ላይ አንድ ፕሮቶን 2 ኒውትሮን አለው ትሪቲየም፣ እንዲሁም 1 ኤሌክትሮን። ዲትሪየም ደግሞ 1 ኒውትሮን 1 ፕሮቶን 1 ኤሌክትሮን። ፕሮቲየም የሚባለው ላይ ደግሞ አንድ ፕሮቶን እና አንድ ኤሌክትሮን ብቻ አለው ማለት ነው። For most elements other than hydrogen, isotopes are named for their mass number. For example, carbon atoms with usually 6 neutrons have a mass number of 12, that is 6 proton and 6 neutron, which is 12. So they are called carbon 12 ተብሎ ይጠራል። ስለዚህ carbon 12 ከኔ የመጣው ከተባለ ከማስ ነምበሩ የመጣ ነው። Carbon atoms of 7 neutron have an atom mass of 13, that is 6 proton plus 6 neutron, which is 13. ስለዚህ ካርበን 13 ተብሎ ይጠራል ማለት ነው። ካርበን 13 እንለዋለን። ቅድም ያልኳችሁም 8 ያለው ደግሞ ካርበን 14 ተብሎ ይጠራል ማለት ነው። ሌላኛው ስቴቢሊቲ ኦፍ አይዞቶፕ። Atoms need a certain proportions of neutron to protons to have a stable nucleus. ስቴብል የሆነ ኒውክለስ ሊኖረው የሚችለው የሆነ ፕሮፖርሽን ሲኖረው ነው። በማና በማን በኒውትሮን ነምበር እና በፕሮቶን ነምበር መካከል ያለው ፕሮፖርሽን ታዋቂ ሲሆን ነው ስቴብል ሊሆን የሚችለው። having too many or too few neutron relative to proton results unstable or radioactive nucleus that will sooner or later break down to more stable form. እንግዲህ የፕሮቶን ነምበሩና የነምበር ኦፍ ኒውትሮኑ ተመጣጣኝ ካልሆነ አንስቴብል ይሆናል ያ ኤሌመንት ማለት ነው፣ ወይም ራዲዮ አክቲቭ ይሆናል። ራዲዮ አክቲቭ ኒውክለስ አለው ማለት የሆነ ጊዜ ብሬክ ዳውን ያደርግና ሞር ስቴብል ይሆናል በራሱ ጊዜ ማለት ነው። this process is called radioactive decay ይባላል። radioactive decay። so ካርበን 14 ያልኳችሁ ቅድም ላይ ምናልባት ዝርዝሩ እዚህ ጋር ይኖራል ይሆናል። radioactive decay ስለሚያካሄድ ነው እድሜን ፕሬዲክት የሚያደርገው። many isotopes have radioactive nuclei and the isotopes are referred to as radioisotopes ተብሎ ይጠራል። when they decay they release the particle that may be destructive. decay በሚያደርጉበት ጊዜ ወይም በሚፈራረሱበት ጊዜ የሆነ ፓርቲክል ሪሊዝ ያደርጋሉ። ይሄ ግን ዲስትራክቲቭ ነው ወይም ጎጂ ነው የሚወጣው ሬይ ማለት ነው። ምናልባትም ትንሽዬዋ ወይም ረቂቋ በአይናችን የማትታየዋ ሬይ ወይም ዲስትራክት ያደረገችው ነገር ብዙ ነገር ታወድም ትችላለች ማለት ነው። ለምሳሌ ራዲዮ አክቲቭ ኤሌመንቶች የሚባሉ አሉ። ሞስት ኦፍ ዘ ታይም አሁን አቶሚክ ቦምብ ላይ ወይም ሌሎች የጦር መሳሪያዎች ላይ ይጠቀሙባቸዋል ራዲዮ አክቲቭ የሚባሉት ማለት ነው። ኦኬ so this is why radioactive isotopes are risky and why working with them requires a special sheet for protection. እንግዲህ ራዲዮ አክቲቭ ኤሌመንቶች ወይም አይዞቶፖች ሪስኪ ናቸው፣ ለአደጋ ሊያጋልጡ የሚችሉ ነገሮች ናቸው። እነዚህ ኤሌመንቶች ጋር በምንሰራበት ጊዜ ስፔሻል የሆነ ፕሮቴክሽን ያስፈልገናል።
The isotopes of carbon, known as carbon-40, is an example of radioisotope element. In contrast, carbon isotope called carbon-12 and 13 are stable. ሁለቱ ነገሮች ስቴብል ናቸው፣ ግን carbon-14 ስቴብል አይደለም። ስቴብል አይደለም ማለት የሆነ ሰዓት ላይ ምን ያደርጋል ማለት ነው? ራዲዮአክቲቭ ዲኬይ ያካሂዳል። ስለዚህ በዚህ ጊዜ ዲስትራክቲቭ ሊሆን ይችላል ወይም አደጋ ሊያደርስ ይችላል። ኤኒሃው ራዲዮአክቲቭ ዲኬይ ስለሚያካሂድ ቅድም የነገርኳቸው አፕሊኬሽን ኤሪያ ላይ ይውላል ማለት ነው። This whole discussion of isotope bring us back to Dalton atomic theory. According to Dalton, atoms of a given element are identical. Atoms of the same element are identical የሚል አለ ዳልተን አተም ላይ። But if atoms of a given element can have different number of neutrons, then they can have different mass number as well. So ይሄን ነገር ምን ለማለት መሰላችሁ ወደ ዳልተን አቶሚክ ቲዮሪ ወሰደን። ሞደርን አቶሚክ ቲዮሪ እንደ ዳልተን አቶሚክ ቲዮሪ ሲነጻጸር 6 ፖስቱሌቶች አሉት። ልዩነቱ ምንድን ነው? ኦኬ ለምሳሌ አተምስ ኢንዲስትራክቲብል ያለው አተም ፕሮቶን፣ ኤሌክትሮን፣ ኒውትሮን የሚባሉ ነገሮች የሉትም ነበር የሚለው። ሶ እዚህ ጋር ሞደርኑ ላይ ደግሞ 3 ነገሮች አሉት ይል ነበር። ሶ ይህን ሀሳብ ያመጣው ለምንድን ነው? atoms of a given element are identical የሚለው በኒውትረን ነምበራቸው ሊለያዩ ይችላሉ፣ በፕሮቶናቸው ግን አይደንቲካል ሊሆኑ ይችላሉ። ሶ ዳልተን አተም ላይ ይህን ነገር ስላላብራራው ነው፣ ለዛ ነው ይህን ሀሳብ ይዞት የመጣ ማለት ነው። ሌላኛው ካልኩሌቲንግ ማስ ነምበር ኦፍ አይዞቶፕስ፣ የአይዞቶፖችን ማስ ነምበር ካልኩሌት ማድረግ። ለምሳሌ ፕሮብለም 1 ሊቲየም አይዞቶፕ what are the atomic numbers and mass numbers of isotope of lithium containing 3 ኒውትሮን ይላል። 3 ኒውትሮን አለው። ዜድ ሊቲየም 3 ፕሮቶን አለው፣ ምክንያቱም ሊቲየም ማለት ሶስተኛው ነው፣ ሃይድሮጅን፣ ሂሊየም፣ ሊቲየም። ስለዚህ ማስ ነምበሩ ስንት ነው? ማን ነው አቶሚክ ነምበሩ ስንት ነው? ከነምበር ኦፍ ፕሮቶን ጋር እኩል ስለሆነ 3 ነው። ማስ ነምበሩ ስንት ነው ደግሞ? ኒውትሮኑ 3 ነው፣ ፕሮቶኑ 3 ነው፣ 6 አለቀ። what are the atomic numbers and mass numbers of isotope lithium 4 ካለው ደግሞ አንዳንድ ይጨምራል ማለት ነው። ነምበር ኦፍ ኒውትሮኑ ስንት ነው? ማን ነው አቶሚክ ነምበሩ 3 ነው እንዳለ ነው፣ አይቀየርም። ማስ ነምበሩ 3 ሲደመር 4 7 ይሆናል ማለት ነው። የኢዩ የኤ እንደምታው 6 መጥቷል ማስ ነምበሩ። የዚህ ጋር ቢ ለማለት ነው፣ የቢ ደግሞ 7 ሆነ ማለት ነው። Note that because the lithium atom has 3 proton, the atomic number for lithium is always 3. The mass number, however, 6 in the isotope with 3 neutron and 7 in the isotope 4 neutron. Naturally, only a certain isotope exists. For instance, lithium exists as isotope with 3 neutron and as an isotope with 4 neutron, but it doesn't exist an isotope with 2 neutron or as an isotope of 5 neutron. እንግዲህ የኒውትሮን ነምበራቸው የተለያየ ሆኖ ይገኛሉ ማለት አይደለም። እነዚህ አይዞቶፕ የምንላቸው ነገር ናቹራሊ ኤግዚስት ያደረጉ 2 ወይም 3 የተለያዩ ተመሳሳይ ኤሌመንቶች ናቸው። የተለያዩ ስንል በኒውትሮን ነምበራቸው የተለያዩ 2 ወይም 3 ሊሆኑ የሚችሉ ናቸው እንጂ እኛ እንደፈለግን እየቀያየር ነምበር ኦፍ ኒውትሮን እየቀያየር የምናገኛቸው ነገሮች አይደሉም ማለት ነው። ኦኬ አይ ሆፕ ክሊር እንደሆነላችሁ ተስፋ አድርጋለሁ። ከዛ 2 ነገሮችን እናይና እንጨርሳለን ማለት ነው። ኦኬ 2 ነገሮችን አይተን እንጨርሳለን። አንደኛው ምንድነው? አቶሚክ ማስ ነው። አቶሚክ ማስ ከዛ እስር አቬሬጅ አቶሚክ ማስ ምንድነው? አቶሚክ ማስ ኦፍ a separate atom are very very small። እንግዲህ የአንድ አተም ማስ በጣም ትንሽ ነው። using a modern device called mass spectrometry is possible to measure such a tiny mass። ማስ ስፔክትሮሜትር የሚባለውን ኢንስትሩመንት ወይም ዲቫይስ በመጠቀም የነዚህን ትንንሽ የሚባሉ አተም ማሳቸውን ማወቅ ይቻላል። An atom of oxygen 16
for example has a mass of 2.66 times 10 to 23 gram ያክል እንደሆነ በማስ ስፔክትሮሜትር ማወቅ ይቻላል። while comparison of masses measured with in gram would have some utility, it is far more practical to have a system that will permit us to more easily compare relative atom mass. Scientists decide on using carbon-14 nuclide as an reference standard by which all other masses would be compared. እንግዲህ ያንድን ማስ አማውንት ፕሪዲክት ለማድረግ ወይም ለማወቅ ሪላቲቭ አቶሚክ ማስ የሚባል አለ። ሪላቲቭ አለ ማለት አንጻራዊ ነው። ስለዚህ ሪፈረንስ ፍሬም ያስፈልገናል። የፍሬም ኦፍ ሪፈረንስ የትኛው ኤሌመንት ነው ካል ካርበን 12 የተባለ ካርበን ማን ነው ኤሌመንት ነው ሪፈረንሳችን ማለት ነው። ከካርበን 12 ጋር እያነጻጸርን ነው አቶሚክ ማስን የምናውቅ ማለት ወይም ሪላቲቭ አቶሚክ ማስን የምናውቅ። By definition, one atom of carbon 12 is assigned as a mass of 12 atom mass. በዲፊኒሽን ነው እንግዲህ በዲፊኒሽን ካርበን 12 ማለት ስንት ያለው ማለት ነው 12 አቶሚክ ማስ ዩኒት ወይም ኤኤምዩ አለው ብለን እናስባለን። ላይ ኤኤምዩ ያን ቴብል ስንሰራ ነበር። ስለዚህ አቶሚክ ማስ ዩኒት ስለዚህ ካርበን ስንት አለው 12 አለው ካርበን 12። An atomic mass unit is defined as the mass equals to 1/12 the mass of an atom of carbon 12 or 1.99264654 times 10 to 23 gram እንደማለት ነው። ካርበን ይሄን ያክል ነው ማሱ ወይም አቶሚክ ማሱ which is assigned as an atomic mass of 12 unit. In this scale, one atomic mass unit or AMU corresponds to 1.66053 times 10 to 24 gram. ስለዚህ አንድ AMU ማለት ይሄ ነው ማለት ነው። ይህን ሁላ ስንጽፍ ከምንል 1 AMU ብለን እንሄዳለን። The atomic mass unit is also called Dalton ተብሎ ይጠራል። After the English chemist John Dalton. ከጆን ዳልተን በኋላ የመጣ ነው። ስለዚህ AMU ማለን እንችላለን ዳልተን ልንል እንችላለን ወይም ዲኤ። The mass of any isotope of any element is expressed in relation to carbon 12 standards. For example, one atom of helium-4 has a mass of 4.0024 AMU. Okay. An atom of sulfur 32 has a mass of 31.972 AMU. አሁን 32 የተባለ ኦልሞስት አፕሮክሲሜት ተደርጎ ነው 32 ይሄም 4.00 አፕሮክሲሜት ሲደረግ 4 ሰው በዚህ ዋይ ተረዱልኝ። ሌላኛው አቬሬጁን ነው አቬሬጁ atomic mass since many elements have some isotopes chemists use average atomic mass. If we know the neutral abundance and the mass of all isotopes, we can find the average atomic mass. አቬሬጅ የሚለው ነገር የመጣ ደግሞ አይዞቶፒክ ኤሌመንቶችን ነው ወይም አይዞቶፕ ላላቸው ኤሌመንት ነው most of the time. The natural abundance of an isotope of an element is the presence of the isotope as it occurs in a sample on the Earth. The average atomic mass is merely the weighted average of mass of all isotope. We can calculate this by the following equation. ስለዚህ አቬሬጅ አቶሚክ ማስ የመጣው ለምንድን ነው ለአይዞቶፒክ ኤሌመንት ወይም አይዞቶፕ ላላቸው ኤሌመንቶች አቬሬጃቸውን ምክንያቱም አንደኛው አይዞቶፕ የራሱ አቶሚክ ማስ አለው ሌላኛው አይዞቶፕ የራሱ አቶሚክ ማስ አለው ሌላኛው እንደዛ ሶ አቬሬጁ እንዴት እንደሚሰራ እናያለን። ስለዚህ አቬሬጅ አቶሚክ ማስ ማለት percent of isotope 1 times mass of isotope 1 divided by 100 plus percent of isotope 2 times mass of isotope 2 divided by 100 እያደረግን እንቀጥላለን። አይታችኋል ፐርሰንቱ
አይዞቶፕ የሚገኝበት ምን ያህል ፐርሰንት ነው የሚለው ሲባዛ በማስ ኦፍ አይዞቶፕ ሲካፈል ለ100 ሲደመር እየደመርን መሄድ ነው። ለምሳሌ ፋይንድ the average mass of lithium 7 which is 93% available ነው and lithium 6 7% available ነው። ሁለት አይዞቶፖች አሉ። አንደኛው ሊቲየም 7 የተባለ 93% የሚታወቅ ነው። የኛው ደግሞ 7% የሚገኝ ነው። ሰው እንዴት ነው የምናደርገው መሰላችሁ? በዚች ፎርሙላ መሰረት 7 ሲባዛ በ93 7 ያልነው ለምንድን ነው? ፐርሰንቱ ነው። ኦኬ እዚህ ጋር ሊቲየም 7 እንግዲህ እንደምታዩት መጀመሪያ ፐርሰንት ኦፍ አይዞቶፕ 93 ነው። 93 የመጣ ለዚህ ነው። ኦኬ ከዛ ማስ ኦፍ አይዞቶፕ ደግሞ 7 ነው። 7 በ93 ፐርሰንት የምትል ስላለች ነው ለ100 የምናካፍላት ሲደመር ሊቲየም 6 ደግሞ 6 ማለት ማስ ኦፍ አይዞቶፕ ነው ሲባዛ በ7 ፐርሰንት ስላለ ሲካፈል ለ100 እናደርጋለን። ስለዚህ ስንት ይመጣል? 6.51 ይመጣል ይሄኛው ሲደመር 0.42 that is 6.93 ስለዚህ አቬሬጅ አቶሚክ ማስ ኦፍ ሊቲየም ማለት 6.93 ነው። the average atomic mass of lithium is therefore 6.93 AMU ይመጣል ማለት ነው። ሌላ እንጨምር እስኪ። boron has two naturally occurring isotopes. In a sample of boron 20% of the atom are boron 10 which is an isotope of boron with 5 neutrons and a mass of 10 AMU. The other 80% of atom is boron 11 which is an isotope of boron with 6 neutrons and a mass of 11 AMU. What is the atomic mass of boron? ወይም አቬሬጁን ማለት ነው። አቬሬጅ አቶሚክ ማስ ኦፍ ቦሮን ስንት ነው? ስለዚህ ምንድን ነው የምናደርገው? ቦሮን 10 20% ይገኛል። 10 ሲባዛ በ20 ሲካፈል ለ100 ሲደመር ቦሮን 11 80% ይገኛል። 80 ሲባዛ በ11 ሲካፈል ለ100 ከዛ ድምር ውጤቱን ማስቀመጥ። እዩ 10 ሲባዛ በ20 ሲካፈል ለ100 ሲደመር 11 ሲባዛ በ80 ሲካፈል ለ100 that is 2 plus 8.8 10.8 is the average atomic mass of boron ነው እንላለን። ስለዚህ ማስ ኦፍ አይዞቶፕ ሲባዛ በፐርሰንቱ ሲካፈል ለ100 ሲደመር አይዞቶፕቱ ማሱ ሲባዛ በፐርሰንቴጅ አቬሌብል ሲካፈል ለ100 እያልን እንቀጥላለን ማለት ነው። ኦኬ ሶ ይሄ ነው፣ ሌላ ነገር የለውም። እዚህ ጋርም ሌላ ምሳሌ አለ። ምንም ቢጨማመር አንድ ነው። ለምሳሌ ኒየን የተባለ ኤሌመንት 3 ናቹራሊ ኦከሪንግ አይዞቶፖች አሉት አለ። ኒየን አንደኛው 90.92% የሚገኘው ኒየን 20 ነው አለ። 0.3 የሚገኘው ደግሞ ኒየን 21 ነው። ኦኬ አሁንም ሪሜኒንግ 8.85% የሚገኘው ደግሞ ኒየን 22 ነው። ስለዚህ ዋት ኢዝ ዘ አቶሚክ ማስ ኦፍ ኒየን? ምንድነው የምናደርገው? 90.92 ሲባዛ በ20 ሲካፈል ለ100 ሲደመር 0.3 ሲባዛ በ21 ሲካፈል ለ100 ሲደመር 8.85 ሲባዛ በ22 ሲካፈል ለ100 ዘንድ ድምር ውጤቱን ማስቀመጥ። ይኸው እዚህ ጋር ስንት አደረገ? ኦኬ ለምሳሌ 0.9092 ታይምስ 19.99 ዲቫይድ ባይ 100 ፕላስ እዚህ ጋር ምን አድርጎ ነው የሰራቸው መሰላችሁ? ከላይኛው የሚለየው እንዴት መሰላችሁ? ለምሳሌ ኒየን 21 የሚለው 20.99 AMU ነው። ኦልሞስት አፕሮክሲሜትሊ ነው 21። ይችን ነው የምናስገባት። ኦኬ ኒየን 20 የሚለው ደግሞ 20 አፕሮክሲሜትሊ ነው 19.99 ነው። ይችን አስገብተን ነው የምናበዛት። 22 የሚለው ደግሞ 21.99 AMU ከተሰጠ እሷን ነው የምናበዛት። ስለዚህ ይችን በማን በዚች በማን ነው? ይችን በ8 ነጥብ 85 ማብዛት ነው።
ይችኛይቱን ደግሞ በማን እናበዛታለን? በ0.3 እናበዛታለን። 19.99ን ደግሞ በማን እናበዛታለን? በ90.92። እዚህ ጋር ግን እንደምታዩት 0.9092 ታይምስ 19.99 የሚለው ይሄ ዲቫይድ የሚለው ይጠፋል። ቢኮዝ 90.92% ነበር የሚለው ለመቶ ስለተካፈለ ነው 0.99 የሚመጣው። እዚህ ጋር ለመቶ አካፍሏል። ካካፈለ 0.3 ብሎ ማስቀመጥ፣ ካላካፈለ ግን 0.003። ስለዚህ እዚህ ጋር ይጠፋል፣ እዚህ ጋር ይጠፋል። አለዚህ ይሄን ቁጥር ልናገኘው አንችልም ማለት ነው። እንደዛ አድርገን እንሰራለን ማለት ነው። ምንም የሚከብድ ነገር የለም። ኦልሬዲ እዚህ ላይ የተሰጠን ፎርሙላ አለ። ይችን ፎርሙላችን ተጠቅመን አቬሬጇን ካልኩሌት ማድረግ እንችላለን ማለት ነው በቀላሉ። ስለዚህ ጋይስ የዛሬው ክላስ ይህን ይመስል ነበረ። የተወሰነ ረዘም ያለ ነገር ነው። በሚቀጥለው ሜን ኤነርጂ ሌቭል ከሚለው ጀምረን እስከ መጨረሻው ድረስ እናያለን ማለት ነው በፓርት 6። ለዛሬ ይህን ይመስል ነበረ። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። ከዛ በተረፈ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የዶል ምልክቷን ስትጫኑ በየጊዜ ያሳውቃችኋል ማለት ነው። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ